سلام ጤና ይስጥልኝ እንደምን አላችሁ ውድ የአራት ኪሎ ቤተሰቦች የእንግዳ ፕሮግራማችን ተጀምሯል የእንግዳ ፕሮግራማችን ዛሬ የሚጀምረው ወይም ቆይታ የሚያደርገው ከታዋቂው እንደዚሁም ደግሞ በተለያዩ ጉዳዮች ላይ በሚያደርጋቸው ንግግሮች በሚሰጣቸው ጥልቅ የሆኑ ሐሳቦች ከምናውቀው ከፓስተር ቢኒያም ሽታይ ጋር ነው ፓስተር ቢኒያም ምናልባት ሀገራዊ ወቅታዊ ጉዳዮችን የተመለከቱ ጠንከር ያሉ አስተያየቶችን እንደዚሁም ደግሞ ትችቶችን በመሰንዘሩ እናውቀዋለን በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተጠቃችና መፈንቅለ ሲኖዶስ በተደረገባት ወይም ደግሞ ሙከራ በተደረገ ጊዜ የቤተክርስቲያኒቷ ድምጽ በመሆን ምን አይነት ሐሳቦችን ሲያራምድ እንደነበረ ከጎኗ ቆሞ ወነትን ሲደግፍ እንደነበር እናስታውሳለን ታዲያ በዚህም ለስር ጭምር ተዳርጎ እንደነበር ነው የቅርብ ጊዜ ትዝታችን የሆነው ወይም ደግሞ የቅርብ ጊዜ ትዝታችን ነው ስለዚህ ከፓስተር ቢኒያም ሽታይ ጋር በተለይም በስር ሁኔታዎቹ እንደዚሁም ደግሞ ከስር በኋላ ስላለው አጠቃላይ ህይወቱ እንደዚሁም ወቅታዊ ሀገራዊ ጉዳዮችን የተመለከቱ ሐሳቦችን እያነሳን ቆይታ የምናደርግ ይሆናል ፓስተር ያው ጥያቄያችን ተቀበለ ለቃለ መጠይቁ ፍቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ እንኳን ለቤትም አበቃብያል ነው እኔም ከልብ ነው የማመሰግነው አራት ኪሎ ሚዲያዎች እንኳን ደህና መጣችሁ ያው በጣም ደስ ብሎኛል አመሰግናለሁ አዎ ያው አራት ኪሎ ሚዲያ ተመልካቾቻችን እንደሚያውቁት ሁሉ ከሰሞኑ በተለይ ኢትዮ 251 አራት ኪሎ ሚዲያና ነገር ወልቃይት ሚዲያዎች ከባድ ወንጀል ተፈጽሞባቸዋል በተለይም የካሜራ ዘረፋ የስቱዲዮ ዘረፋ ተፈጽሞብን ነው ለመጀመሪያ ጊዜ ምናደርገው ቆይታ ነው ዞሮ ዞሮ ጥሩ ቆይታ እንደሚኖረን አስባለሁ ምናልባት ከቅርቡ ለመጀመር አዲስ ከሆነ ጉዳይ ለመጀመሪያ ክል ዛሬ እንደዚሁም ደግሞ ትናንት የህዝብ ተወካዮች ምክር ቤት በአንድ ጉዳይ ላይ በተለይም ህወሓትን ከሽብርተኝነት መዝገብ ከመዘረዝ ጋር በተያያዘ ስብሰባ አድርጎ ነበር በዛ ስብሰባ እንግዲህ የውሳኔ ላይ ደርሶ ህወሓት ከሽብርተኝነት ያው ተሰርዟልና ምናልባት ከዚህ በኋላ ጀምሮ ቆይታችን ጥሩ ስለሚሆን እሱ ላይ ያለን አስተያየት ተቀብለው ወደ ሌሎቹ እንቀጥል እንግዲህ በጣም ነው የማመሰግነው በዚህ አጋጣሚ እንግዲህ አራት ኪሎ ሚዲያና መሰል ሌሎች ሚዲያዎች በዘርፋ ንብረታቸውን ያጡ ሚዲያዎችን አድማጭ መልካቾቻችን እንግዲህ እኔን የምትወዱኝና የምታከብሩኝ ከሁሉ በላይ ደግሞ የሀሳብ ልዕልናን የምታጎለብቱ የትኛውም ሃይማኖት ውስጥ ያላችሁ ኤርትራውያንና ኢትዮጵያውያኖች ይህንን እነዚህ ሚዲያዎች እንደገና ተነስተው መልካም ነገር እንዲሰሩ በተከፈተው የጎፈንድሚ አካውንት እንድትረዷቸው በፍጹም ትህትና እጠይቃለሁ። መቼም ሰው ለእውነት ሲል ህይወቱን ያጣል፣ ለእውነት ሲል የተለያየ ነገር ውስጥ ያልፋል። እነዚህ ሚዲያዎች እውነትን በዘጋዋቸው ተብሎ እንዲያነ ዝርፍ ተደርጎባቸዋል እና ገንዘብ የሚመልሰውን ደግሞ ጀገን ባለ አማርኛ ገንዘብ ከፍለን ሚዲያዎቹን እንደገና እንድናጠና ያደራ መልክቴን አስተላልፋለሁ። እንግዲህ ወዳጄ ወደ ፓርላመንት ብንጓዝ እንግዲህ የፓርላመንት እንቅስቃሴውን ወይም ንግግሩን ዲቴል አላየሁኝም ግን የሚጠበቅ ነገር ነው እየሆነ ያለው ማለት ነው። እንግዲህ እኔ በዘመኔ በጠቅላይ ሚኒስትር መለስ ዜናዊ ጀምሬ የጻድቁን የመንግስቱ ኃይለማርያምን የኮሎኔል መንግስቱ ኃይለማርያምን የጉባኤ ንግግሮቻቸውን እሰማለሁ። ያው እኛ መንፈሳዊ ጉባኤ እንለዋለን፣ እነሱ ደግሞ ፖለቲካዊ ጉባኤያቸው በየፓርቲው ስያሜ የተለያየ ቢሆንም ዛሬ በፓርላማ ውስጥ ከንጉሥ ኃይለሥላሴ ጀምሮ ባለው ነገር ላይ በፓርላማ ውስጥ የሚደረጉ ንቅናቄዎች፣ እንቅስቃሴዎች በጉል ይታያሉ እና አሁን እንግዲህ የህወሓት ቀድሞ እንግዲህ አሸባሪ ተብለው የሚጠቀሱ ሁለት ናቸው። እንግዲህ አሸባሪ የሚባለው በኢህአዴግ ዘመንም ስንሰማው ነበረ፣ በደርግም ዘመን ስንሰማው የነበረው ነው። እንግዲህ ሰው ከተፈጠረ ጀምሮ ጸረ ሰላም ኃይል አሸባሪ ይባላል እና ከህግ አንጻር የተቀመጠው ማዕቀፍ ምን ይመስላል የሚለውን ነገር እንግዲህ ፖለቲካ ተንታኞች ወደፊት ይናገራሉ። ነገር ግን አሸባሪ ለመባባል አንዱ አንዱን ለመወንጀል የሚደረግበት ነገር ተሰምሮ መታለፍ አለበት። ስለዚህ ትናንትና አሸባሪ ብሏቸው ኢህአዴግ ራሱ አሸባሪ ብሎ እንደነ ግንቦት ሰባትን በአሸባሪነት ፈርጆ ሌሎቹንም እነ ኦነግን በአሸባሪነት ፈርጆ መጨረሻ ላይ ደግሞ ጠቅላይ ሚኒስትር አብይ ሲመጡ እነዚህ አሸባሪዎች አሸባሪ አይደሉም፣ አሸባሪ እኛ ነን ብለው ብሌሙን ጭምር ወስደው ኮን ነው። በጣም በሚገርም ንግግር ያ ጉዳይ ተሰርዞ እንግዲህ ግንቦት ሰባትም ኦነግም በሰላም ወደ ኢትዮጵያ እንዲገቡ ተደርጓል። ከዛ በኋላ እንግዲህ እርስ በርስ ደግሞ የሀገራዊ ግጭት በመጣ ጊዜ ያው እንደምታውቀው እኔ ሚዲያ በተከታተል ታላቋን ትግራይ ባይተዋር እናደርግ እኔ እንግዲህ ታላቅ ሁሉም 86ቱም ወይም 84ቱም ብሔር ብሔረሰቦች ለኔ ታላቅ ናቸው፣ ታላቋን ትግራይ ባይተዋር እናደርግ በሚል
ንግግር ቀድሜ ተናግሬያለሁ። ይሄ የትግራይ ወደ መውደምን በትግራይ በአማራ በአፋር የሚመጣው ነገር ቀድሜ ተናግሬያለሁ። ታው ይሄ ዘር ፖለቲካ አይጠቅምም። ምክንያቱም እኛ ክልል እንጂ ሀገር ነው ሊኖር የሚገባው። እኛ ብሔር ሳይሆን ብሔር ሳንፈልግ የመጣነበት ነውና የሰው ልጅ ክብርነት ላይ ትኩረት እናድርግ የሚል አጠንካራ ፕሮግራሞች ባለፉት ጊዜያት ይስሰራና ስናገር ነው የነበረው። ይሁንና ግን እንግዲህ አሸባሪ የተባለው ዋት ዛሬ ከአሸባሪነት ነፃ ወጥቶ ያው የሰላም አካል ሆኖ ለሰላም ውል መታሰሩ የሚያስደስተን ነገር ነው ስለዚህ አሁንም ደግሞ በግልጽ አማርኛ ሁለቱም ቢወስዱት እንትኑ ደስ ይለኛል። ሁለቱም ማለት ነው ህዋትም አሸባሪነቱ ገዢው መንግስትም ባንድም በሌላ በዚህ ጉዳይ ውስጥ ጥፋተኛ ስለሆነ ሁለታችንም አጥፍተናል። ስለዚህ ትላንት አሸባሪ ተባለ ነገር ይነሳ። አልፎ ተርፎ ደግሞ ኮኔክሽን ይጋም እንደዚህ አይነት ሰላማዊ ነገር ቢደረግና እኛውን ያጣነው ሰላም ቢመልሱልን ደስ ይለናል። ያጣነው ሰላም ያጣነው ተርባቡት ያጣናቸውን ነገሮች እንዲመለሱ ያስፈልጋል። ምክንያቱም አወዳጄ በመሳሌ መጽሐፍ ምዕራፍ 29 ቁጥር 2 ላይ ጻድቃን በነገሱ ጊዜ አገር ሰላም ይሆናል ይላል። ክፎች በነገሱ ጊዜ ግን ህዝብ ያቃስታል ይላል። ባዲሱ መደበኛ ትርጉምና በድሮ መደበኛ ትርጉም ደግሞ ምንድነው ይታመማል ይላልና አሁን ኢትዮጵያ ያቃስተች ነው ታማኝ ያለችው። ስለዚህ እኛው ሰላም ነው ያጣነው ሰላም ከመድር ይበልጣል ብራዘርና ወደዚህ ሰላማዊ ነገር መምጣቱ የማይታየ በጣም ትልቅ እድል ነው። ይሁንና ግን ሀያቱን ሁሉ ወሰድ አለበት። አዎ ለምን ነበር ህወሓት የተፈረጀው? በሽብርተኝነት የተፈረጀው አንደኛ የተፈጸሙ ተግባራት እጅግ አደገኛ ተግባራትን እናስታውሳቸዋለን። ከዛ ባሻገር ሌሎችም ተያያዥ ነገሮች አሉትና ለምን ነበር የተፈረጀው? አሁንስ ለምን ነው ከሽብርተኝነት መዝገብ ላይ ስሙ የሚሰረዘው? ነበር በሚለው እንግዲህ ሰረዘውት ሆነ እንግዲህ ያወደመው ሁሉም ነገር ማለት ነው። ዞሮ እኮ አሁን የጠቅላይ ሚኒስትር አብይ ገና ወደ መንበራቸው ሲመጡ ሁላችንም አለማጣውት ሆላችኋል ምድር ተቀብላችኋል። አሁን ምንድነው የተፈጠረው? እኔ ሁሌ የምናገረው ነገር አለ። ጻድቅ ወደ ራሱ ይመለከታል ይላል። ከኔ ነው ከማን ነው ብሎ ማሰብ አለባቸው። ስለዚህ አሁን ህወሓት አሸባሪ የሚያሰኘው ነገር ፈጽሟል አልፈጸመም ነው። ፈጽሟል። በሌላ አንግልም ደግሞ ገዢው መንግስት ደግሞ የፈጸመው ነገር አለ። የሀገር ሉዓላዊነትን ለማስከበር ተብሎ ማለት ነው። ስለዚህ አሁን መወለጃጀሉ ቀርቶ ሁላችንም በደም ረክሰናል። እጆቻችን ተጨመላልቀዋል። የአንድ ሚሊየን ምናምን ንጹሃን ደም እጃችን ላይ አለ። እሱቻ ቆም ያመስልኩ ፓርላማው በዚህ ሁኔታ ውስጥ ያለ እኮ ከጥቂት ቀናት በፊት የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወደ አዋሳ መስመር ላይ ሄደው ዋራ በሚባል የሐዋርያ ቸርች ነገር ውስጥ ገብተው እዛ ወደ ሃይማኖታቸው ሄደው ምንም እንዳልሰሩ ይናገሩ ነበር። እግዚአብሔር በሰላም አወጣኝ ይሉና እሳት ውስጥ ለውል ማለት ነው። እሳት ውስጥ ተቀምጠ ይሄ ወንጀል ነው። በነገራችን ላይ የምናገረው ፖለቲካ ይሄ ብሌሙን እሳቸው መውሰድ አለባቸው። ወዴት ነው የሚሸጡት? ወደ ቤተክርስቲያን ሀገር ነዳ ወደ ቤተክርስቲያን ለጸሎት ጥሩ ነው። እኔም ኃጢአተኛ ነኝ። እዛ ቦታ ላይ የተቆነ ቪዲዮ ሙሉ በሙሉ ድል እንዳደረጉ በቃ እንደ እግዚአብሔር እንደገላገላቸው ከዚህ ከፖለቲካ አሁንም ፖለቲከኛ ናቸው። ስለዚህ ቤተክርስቲያን ስትሄድ ሌላ ነገር የምታወራ፣ ወደ ፖለቲካው ስትሄድ ሌላ ነገር የምታወራበት ስንቅ መሆን የለበትም። የሀሳብ ልዕልና መጎልበት አለበት። ስለዚህ በኢትዮጵያ ውድቀት ውስጥ፣ በኢትዮጵያ ጥፋት ውስጥ፣ በኢትዮጵያ ባለፈው ነገር ውስጥ እያንዳንዳችን እጃችን አለበት። የተጠያቂነት ጉዳይ አሁን ይህን ጥያቄ ያነሳሁት ለምንድን ነው የህወሓት ከሽብርተኝነት መዝገብ መሰረዙ ጥሩ ነገር ሊሆን ይችላል ሰላም ለማምጣት። ነገር ግን ተጠያቂነት ባልሰፈነበት ሁኔታ ከባድ የሀገር ክህደት ወንጀል እንደተፈጸመ እናውቃለን። ያ ሁሉ ተጣርቶ የሚገባው አካል የሚገባውን ህጋዊ እርምጃ ባልተወሰደበት ሁኔታ ነው ከሽብርተኝነት የተሰረዘው በሚል ነው። ለዛ ነው ይሄ ህጋዊነት ባልሰፈነበት ሁኔታ ከሽብርተኝነት መነሳቱ ምን አይነት አንደምታ አለው? እኔ እንግዲህ ምንድን ነው የኔ አመለካከት፣ አይተ ከሆነ አንደኛ ጦርነቱ አያስፈልግም። የጦርነቱን ክፋት አሳይቻለሁ ከዚህ በፊት። ሁለተኛ ከጦርነቱ በኋላ ደግሞ ያ ሁሉ ወድሞ አፋር ወድሟል፣ አማራ ክልል ወድሟል፣ ትግራይ ወድማለች፣ ኦሮሚያና አንድ ቦታ ወድሟል፣ ቤንሻንጉል ብዙ ቦታ ነውጦች ነበሩ። አሁን ያለ ቅድመ ሁኔታ ማለት ሁሉም እጁ አለበት ማለት ነው። ሁሉም እጁ ስላለበት ያለ ቅድመ ሁኔታ ብሔራዊ እርቁ ሲደረግ መከሳት ይችላል።
هاي تكون هي توبيا جمان دس سلا إرك سلا مهرت ياسكب متونا كرا اللي مالنا سلا زي من البعض إيه يمرت عواجن يمرت عواجن بيجي بقى على فكرة مس أفكر بس يتوسط لنا كرنا يك أدم واقع تون مرسات يك أدم واقع تون متو سلا زي عون تتوانوي عون جيو بارتي هواتم أونكشنيم تتوانوي هاي هات أتون من نازز يلماني دار مس أفكر بس هات أتون تنازوان እኛንን ጥፋተኞች ብለዋል ልክዋል ስለዚህ ፖዚሽንን ተጠቅመ ደስ ሲለ በሽብርተኛ ነው ደስ ሲለ ሽብርተኛ አይደለም የምትለው ንግግር ሳይሆን ፍሬ ጉዳዩ ላይ ቁጭ ተብሎ የህግ ማቀፉ በደንብ ተሰልቶበት በቃ መረ ስለዚህ ያው እንደምታውቀው ጥር 24 ግድም ይመስለኛል በጆሃንስበርግ ስብሰባ አለ በዚህ አጋጣሚ ነው ወንድማችን ምናከብራቸው አባታችን ኦባሳንጆ በዚህ ሰላም እርቅ ላይ ባደረጉት ነገር እናመሰግናቸዋለን ሁሌም ታሪክ ያመሰግናቸዋል ምክንያቱም የዚችን ታላቅ ሀገር ነገር ገብቷቸዋል የዚች ሀገርም ደግሞ ነገር የታየበት ነገር አለ በአንድም በሌላ በድካም በብርታ ላሳዩን ቀናይነት እናመሰግናለን ስለዚህ ያለ ቅድመ ሁኔታ እርቅ መደረግ ወሳኝነት አለው ማለት ነው ነገር ግን አሁን ሱማውጣት ብቻ ነው ወይስ ብሌሙንም ብልጽግና መውሰድ አለበት ወይ ብልጽግና መውሰድ አለበት ይሄ ነው ማለት ነው ወለተን ነገር ከተባለ ነው ማለት ነው ወለተን ነው እናገረው ማለት ነው ብልጽግና የሚወስዳል ህዋትም ይወስዳል እኔ ሁሌም እንደምናገረው ታላቋን ትግራይ ባይተዋራና አድርግ በየስና ጋር ከዚህ ጦርነት በፊት ጾ የነበረው እኔ ለዩልኝ ነው ሁሉ ቀደም ነው ለዩልኝ ኢህአዲግንና የትግራይ ህዝብ ለዩልኝ ህዋትንና የትግራይ ህዝብ ለዩልኝ ኢህአዲግንና የኢትዮጵያ ህዝብ ለዩልኝ ባንድ በሌላ ምን ገራኝበት ነገር ቢኖርም ማለት አሁን ብልጽግና ለዩልኝ ከህዝብ ከንጹሃን ህዝብ በዚህ ሁሉ ግን ውድቀት ፖለቲከኞቹ በጎን ይጨባበጣሉ እኔ ወድመው ግን ህዝብ ነው ስለዚህ የህዝብ ድምጽ ደግሞ እኛ ጋር መምጣት አለበት ማለት ነው እግዚአብሔር እኮ የህዝብ ድምጽ ነው የሚሰማው በነገራችን ይሄም ችግረኛ ጮኸ እግዚአብሔርም ሰማው ነው የሚለውና እኛውም መጮህ አለበት ስለዚህ አሁንም ሰላሙን ያስፈኑልን የወደመው ወድማል ምናልባት በ20 አመት ላንመለሰው ይችላል ወደ ቀድሞ ነገር ለመመለስ ማለት ነው ማለት ዝም ብሎ ፉከራ ያስፈልጋል ማለት የሞተውን ንጹሃን በሚሊዮን በሚሊዮን በከሚሊዮን በላይ የሆነ ህዝብን መመለስ አንችልም የወደመው ምናልባት እንደገና ከተለያየ ነገር ውስጥ ገብተን እንደገና ለመገንባት ምናልባት 20 አመት ወደ ቀድሞ ለመመለስ ይችላል አሁን የፉከራው ነገር ይቀርብ አሁንም ያስፈልጋል ሰከን ብሎ እኔ ወንድሜ ከኔ ይሻላል ብሎ ዝቅ ብሎ ሀገርን እንደገና መመለስ ነው የሚጠበቀውና ፓርላማው ላይ የሚጠበቅ ነገር ነው በነገራችን ላይ የሚጠበቅ ነገር ነው እኔም እኮ አንዱ ቢኒያም በፓስተር ቢኒያም በሰርቬይ ቆይታው ሲወነጀልበት የነበረው ከጸረ ሰላም ኃይላት ገንዘብ እየተቀበለ እንግዲህ እኔ ህዋትም ወለክሽንም ገንዘብ ሰጥቶኝ አለ እኔ ገንዘብ የሰጡኝ ሰዎች ከኖሩ ወንድሞች ናቸው ወይቶች ናቸውና ይሄ በጣም ጠንካራ ነገር ነው ዳግም ግን እንዳይመለስ ምንድነው ማድረግ ያለብን ነገር ምን ዋስትናለ ከሽብርተኝነት ማንሳቱ ዋስትና ነው ወይ ጦርነት ለማድረግ በዝግጅት ላይ ያለ አካል እንዳለ ወይም ደግሞ ህዋት ዝግጅት ያደረገ እንደሆነ የተለያዩ አካባቢዎችን ዳግም ወረራ ለማፈጸም መረጃዎች አሉ የሚያሳዩ እንዲህ አይነት ሁኔታ ባለበት ህዋት አሁንም ልቡ ተገርቶ ለሰላም ሰጥለጥ ብሎ ባልገባበት ሁኔታ ነው ከሽብርተኝነት መስገብ ላይ የተሰረዘ ያለው ማለት ነው ያንን ታሳቢ አድርጌ ነው አዎ እንግዲህ ከሽብርተኝነት መሰረዙ እኔ ሁሉ ቀን ይሄ ህዝብ ነው ማሰበው ምክንያቱም የህዝብ አደረና ያለን ማለት ነገስታቶች ቅድም እንዳልኩ በምሳሌ 9 ምዕራፍ 2 ላይ ምዕራፍ 29 ቁጥር 2 ላይ በግልጽ ተቀምጧል ማለት ነው የምታየው ነገር ነው ንጉስ ንጉስ ለሁለት ነገር ነው የሚነሳው በነገራችን ላይ አንደኛ ሊያስጨንቅ ነው አንደኛ ሁለተኛ ሊያረጋጋ ነው አንዳንድ ጊዜ ያረጋጋና ቀጥሎ ያስጨንቃል አንዳንድ ጊዜ ያስጨንቅና ቀጥሎ ያረጋጋል የተገላቢጦሽ ነው በዛ ቅጥፋችን ላይ ምን ላይ ስለዚህ እኔ አሁን ለምሳሌ አሁንም ለኦነክሽን እኮ ግልጽ አማርኛ ተናግሬያለሁ ከመታሰሪ በፊት አይተቆን ባደባባይ ለኦነክሽን እድል መሰጠት አለበት ብያለሁ በታስሬ መስለኛል የብልጽግና መሪው የኦሮሚያው ኦቡሽ መልስ ጠርተዋል ብለዋል ስለዚህ ወንበሩ 171 ነው ተጋሩት እና እኛን ሰላም አድርጉ ወንበሩን ያዙት በቃ ያለውን እኛ ግን ሰላም ነው የምንፈልገውና ጉዳዩ መስመር ላይ ሊበጅለት የሚገባ ይሄርቅና የሰላም ፍሬው መታየት አለበት ሰላም መምጣት አለበት ስለዚህ አሁን ከጀርባ ሌላ ነገር እየሸተተ ሌላ ነገር እየተደረገ እንደገና ሌላ ነገር ውስጥ ከመግባት ነገሮችን ሰከን ብሎ በማሰብ የዘር ፖለቲካን የሚጠፋበትን መንገድ እንዳልኩ እኛ ሀገር ነን ያለን እኛ ሀገር ነን ያለንና በገርቱን እና ተረድቶን ለሰላም መስጋት አለብንና ካላሰረፈን ግን አሁንም በስጋት ካለ እንትና ሰላማዊ ነው ብትለው እንትና እንትን ነው ብትለው ፋይዳው ብዙም አይደለም
سو ت ت ت عون هيوات بق كلبو تسأل هيوات بتشارنا بلت قلنا كلبو تسأل تسأل ويس فيكتوري نو ميسامو دل نو ميسامو فتقولنا بزيد ورنات ما نم عشان نفي ما نم تشارنا فينا ينقونو تواردنا ينقونو اجزابير مسازنا ينقونو نزقهم تشافشوا لزيدنمو فارلامو بتكلالا اجوا بدم تلوسوا يكرتامو تيكلالا بزاف فارلامو تورنا كم يتواجه ያለውን ነገር እንግዲህ ሁሉም አንቀን በፍርድ ዙፋን ስለሚቆም ይሄ ቆም ብሎ ተውር መታሰብ አለበት እንዳልኩ አሁን አንዳንድ የሃይማኖት አባቶች እንደነ ቀይቀርሙ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሄደው ከዚህ ከበከተ ከተበላሸ ነገር ነፃ ስለወጣን እግዚአብሔር ይመስገን የት ነው የታብክቶ ዞር ማለት ነው የዘፍዝፎ መሄድ ነው ገብቷል ተጨምቆ መውጣት አለበት ጉዳዩ ነጥሮ መውጣት አለበት እና እንዲህ እንደነ ነገሮች በጣም ነው የሚያናዱ። በዚህ አጋጣሚ ይሄ ቪዲዮ እንድታስገባ ይፈልጋለሁ። እኚህ አባት እኚህ እንግዲህ ጠቅላይ ሚኒስትር እምናከብራቸውና እምንወዳቸው ነው። ይልቁኑ ደግሞ መንበር ይቅርብኝ ብለው ተጨንቀው ሆኖ ግራ ተጋብተው ለጠቅላይ ሚኒስትር አብይ ያሰክመዋል። ዛሬም ግን በመድረኩ ላይ የሚናገሩ ነገር መንፈሳዊም አይደለም አንዳንዱ ነገር። አይተ ከሆነ ከጣዖት ስለገላገላችሁ ነው ልብሬ እናገራለሁ። ከጣዖት ስለገላገለኝ ስላሴን የሚሳደብ ትምህርትም ተናግሯል። ገብቷል እኔ ስላሴ አማኝ ነኝ። ስለዚህ አሁንም አደም መገዛት አለበት ሃይማኖታዊ ትንኮሳ እየተደረገ ነው በእጃዙ ይሄንን እንግዲህ እንደ አንድ አገልጋይ ነው እኔ እስርን ፈርቼ ሞትን ፈርቼ ዝም ማለት አልችልም ስለዚህ ቀድሜ ነው ማስተረከከው አሁንም የኢትዮጵያ የሐዋርያት ቤተክርስቲያን እናከብራለን ነገር ግን በመድረኮቻችሁ እኛም ጋር ሌላም ቦታ ሌላውን ሃይማኖት የሚያንቋሽሽና የሚናገር ምክንያቱም ስላሴ ጣውት የሚል ነገር ለታስገባኝ ትችላለህ ቀድማ ሳይቻለ ጣውት ተብሏልና እሳቸው ይቅርታ መጠየቅ አለባት ኦፊሻሊ የስላሴ አማኞች ይቅርታ መጠየቅ አለባት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ኃይለማርያም ምክንያቱም ፖለቲካው እዚህ ጋር አበላሽ ሄዶ እንደገና ደግሞ ሃይማኖት ውስጥ እንደዚህ አይነት ነገር ማድረግ የማይጠበቅ ነውና እያንዳንዳችን አስተዋጽኦ አድርገናል ኮንትሪቢዩሽናችንን ለማንሳት በንስሐ መውደቅ አለበት ለዚህ ነው ብሔራዊ የንስሐ ቀን መታወጅ አለበት ብሔራዊ የእርቅ ቀን መታወጅ አለበት ከልብ ይሆንና የሃይማኖት አባቶችም ወጥተን ከዚህ አይነት ነገር ከፖለቲካው ውስጥ ወጥተን ስለ ሰው ልጅ ክብርነት ማውሳት አለብን እንዴው ደግሞ ሃይማኖታችንን በፍቅር ማስተዋወቅ አለብን ይሄ ነው ምልከታ ያለው አይ እዚህ ጋር ከመሰግናለሁ ወደ ዋናው ጉዳያችን አሁን ልግባ ወቅታዊ ጉዳይ ስለሆነ ነው እሱን ያነሳሁት እንደው ፓስተር ቢኒያም በቅርብ ቀናት ነው ከስር ነፃ ያወጣውና ከስር በኋላ ያለው ህይወት ምን ይመስላል በምን ሁኔታ ላይ ነው እጅ መጥቀኛ ብዙዎች ጠይቃሉና እስኪ ከሱ ይጀምር እሺ እንግዲህ ያው ታራሚ ነበርኩ ተጠርጣሪ ነበርኩ ያው እንደምታቀው ከእስር ስገባ ቤቴ ተበርብሯል ያለኝ ንብረት ሁሉ የሶሻል ሚዲያ መሳሪያዎቼ ካሜራዎች ኮምፒውተሮቼ ስልኮቼ ፍላሽ የተለያዩ ነገሮች ተወስዷል የሃርድ ዲስክ አንድ ሶስት ተወስዶብኛል ስለዚህ ዳግም እንደገና ድምጽ ለመሆን እያሰራራሁ ነው አሁን እንግዲህ አንዳንዶች ምን ብለው ያስባሉ ፓስተር ቢኒያም ከእንግዲህ አቋሙን ይለውጣል በምን ሁኔታ ላይ ነው ስለሚባለው ያው ተታሃል ወይ እንደው ካል አይደለ እንደው ስለ ሀገር የምትለው ያሳብ ለልና ያሳብ ለል ኢትዮጵያ የምትለው በዘረኝነት ንቀሳ የተመደፋቸው አቋሙ የምትለው እነዚህ መሰል ነገሮች ታቆማለህ ወይ እኔ በነገራችን ላይ ያወራው እኔ ለምሳሌ መታሰር አለብኝ ብያለሁ እስከዚህ ደቂቃ ለዛውም መሸለም አለብኝ ብያለሁ የተናገርኳቸው ነገሮች እየሆኑ ናቸው ቀድሜ ነው እየተናገርኩ ያለው ስለዚህ ከስር ቆጣው በኋላ ያው በቤት ያለው ምናልባት ትላንትና ሰሞኑን እየተንገዳገድኩ በተወሰነ ኮምፒውተር ጀምሬያለሁ አንዳንድ ሐሳቦችን ለማጎልበት እንደገና ለመስራት እጥራለሁ ያው እንደምታወቀው አሁን ዶክመንተሪ ፊልሞችን ለመስራት አንዳንድ ጉዞዎችንም አስባለሁና ያው አንዳንድ ጉዞ ሲያስብ ከሀገር ለመኮብለል እኔ ዮናስ አይደለሁም ሀገር ኮብል የምናምን አልወጣም ቀድሞ የዛሬ 7 ወር የነበረኝ ስለት ነው ጎንደር ላይ ዲዮክ ባህዳ ላይ ዲዮክ ምንድነው እስራኤልና ቱርክ ሞሮኮ እንደዚህ አይነት ነገሮች ቦታ ላይ ሄጄ ታሪክ ለመስራት ቁጭ ብዬ ለመስራት ይሄን አሰባለሁ ከዛ በተረፈ እንግዲህ አቋሜ እንደተጠበቀ ነው እንዳልኩ ቀድሞ የነበረኝ አቋም ነው ፖለቲከኞች በሃይማኖት ውስጥ አልቃ ገብታችሁ አትረብሹን ትውልድ በሚሄዱና በሚመጡ ፖለቲከኞች ሌላ ነገራችሁን እንትና እሴታችሁን አጣጥፉት ባህላችሁን አትበርዙት ስለዚህ ጠንክሬ ነው መስራው አሁን
የሚጠቅም ሐሳብ ስለሆነ የሚገዛም ሐሳብ ከዛ በተረፈ የዚህ ምድር ዳንክራ ምንድነው ዳንክራ ከፊት ያለው ነገር ምንድነው ውስጣዊ ውጫዊ ነው ችግራችን ውጫዩ ኃይል ተሰባስቦ ይሄ የኢሉሚናንት ጉዳይ ከትውልዱ ላይ ለማንቃት አንዳልኩ በብዙዎች ተይዟል በዚህ ጉዳይ ላይ እንግዲህ ከትልልቅ አባቶች ጋር በዚህ ፕሮግራም ላይ እየሰራን ያለነው ከቀድሞ ስለዚህ ይሄ ግብረ ሰዶማዊነት ኦፊሻል በነገራችን ላይ ቢያረፍድም ለምሳሌ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ኦፊሻሊ ከሶስት ቀን በፊት አውጇል አንቀበልም ብሎ ሰባት ነገሮችን አውጇል እና እሱንም በታስገባው ጥሩ ነው ስለዚህ ሳይረፍድ ቶሎ ብናደርግ አቋማችን ሀገርን ተበቃለን እንደምታውቀው ይሄ በቤተ ክርስቲያን ላይ የሚነሱ ነገሮች አፍሪካ ለሚያዝ ኢትዮጵያን ብታ ኢትዮጵያ ለሚያዝ ኦርቶዶክስ ነው የማለት ተቋማት ይመጣ በዘራልከናል በዘር ተሞክረናል ምንም እንትና አይደለም ስለዚህ አሁን በሃይማኖት ውስጥ ተገብቶ ሌላ ነገር ለመስራት የምዕራባውያኖቹ አጀንዳ እንደተበከ ነው እንግዲህ መንግስትም ደግሞ ረስቶትም ለዝቦም ይሆን በተለያየ መንገድ ደግሞ ድሩን ከፍቷልና ዞሮ ይሄ አይጠቅመንም የሚጠቅመን ነገር እቺ ምድር እግዚአብሔር የመሰረታት ምድርች እንደሌላው ምድር ነገር ግን ፌቨር አለ ኢትዮጵያን እግዚአብሔር ይወዳል በፍጥነት መጀመሪያ ኢትዮጵያ ብሎ ጠርቷታል ስለዚህ ለዚህ ለእውነት አደራ ይልቁኑ እስሩ ያበረታኛል ይልቁኑ መከራ ይልቁኑ መገፋቱ ያበረታኛል እንጂ ስለዚህ በጠቅላላ እኔ ከስር በኋላ ያለኝን አቋም የማቆምበት የማለዝብበት የምፈራበት ምንም አይነት ነገር የለም ምክንያቱም እኔ ያደራ ጉዳይ እንዳልኩ አደራውን የተቀበልነው የመለከ እግዚአብሔር ከእግዚአብሔር ነው እኔ ደግሞ እግዚአብሔር አጥልቀኝ ስለዚህ የተናገርኩትም ወንጀል አይደለም የተናገርኩ ያለውትም መንፈሳዊ ነገር ነው በነገራችን ላይ ከሁሉ በላይ ደግሞ ልናስበው የሚገባው የዚህ ምድር ባለቤት እግዚአብሔር ነው ስለዚህ እግዚአብሔር ላይ ነገሮች የተናገርኩት ለትውልድ የሚጠቅም ነውና አልፎ ተርፎ ደግሞ ልከባበር ነው ያልኩት የሐሳብ ልልና ይጎልበት ከዛ በተረፈ የዘር ፖለቲካ ዘር በራሱ ጥሩ ሆኖ ዘረኝነት ግን ያመጣብን ያለፉት 30 አመት ያመጣብን ጣጣ እየጨመረ ስለመጣ እባካችሁ ከዘር ፖለቲካ ነፃውጡና ብትችሉ ሌላ አይነት መካኒዝም ተጠቀሙ ይብቃን በዚሁና የከፋ እንዳይመጣ እባካችሁ እናቁም ምክንያቱም አሁን የከፋ ብቻ ሳይሆን የከረፋ ነገር ያያየን እንደምታውቀው አሁን ሰው በቁሙ ተዘቅዝቆ የሚሰቀልበት በቁሙ የሚቃጠልበት በጣም ጸያፍ ነገሮች በድንጋይ የሚጨፈለቅበት ከናት በእግዚአብሔር ነው ጽንስ የሚሰጥና ጽንስ ተቆርጦ ሌላ ነገር የሚደረግበት በጣም ታዲያ ይሄንን ያየ አንተ ጀና አጣጥፈ ያይጠቅምን ብለ መቆነን ያይጠቅምን ብለ መናገር እንዴት አልፎ ተርፎ ግብረ ሰዶማዊነትን ስናይ ባው እንግዲህ ኢትዮጵያ ውስጥ አሁን እያሞካሸ ነው ሌላ ነገር ነው ምነው ግብረ ሰዶም ብለ ነው ከመነጋገር ያለብን በመመሪያዎቻችን ላይ በግጋቶቻችን ላይ ሁሉ መቀመጥ አለባቸው ስለዚህ መጽሐፍ ቅዱስ ያላውን እኛም ማለት ስላለበት ስለዚህ ግብረ ሰዶማዊነት አስከፊነት ዛሬ ስንቶች በጥፋት ውስጥ አሉ እንዳልኩ ይሄ ግብረ ሰዶማዊነት በያዕቆብ መጽሐፍ ላይ በይሁዳ መጽሐፍ ላይ ከተማን ጎረቤት ሀገር ያቃጥላልና ሀገርም ማቃጠል ብቻ ሳይሆን ጎረቤት ሀገር እና በስር ቆይታ የማይተቆነ በብራዚል ነበርው ብራዚል እንግዲህ ክርስቲያን ምድር እና አውሮፓ ክርስቲያን ምድሮች ናቸው ዛሬ እንግሊዝ ዛሬ 50 አመት 70 የነበሩ ሰዎች ዛሬ በሚሊዮን ገብተዋል እና ሰደድ ነውና በሁለቱም አንግል በዚኛውም የዘር ፖለቲካ ጥፋትና ክፋት እንዲሁም ደግሞ የመንፈሳዊ የ666 ድግ የሉ ምናንት ጉዳይ ጠንክሬ ለመስራት እንደገና በሃይማኖት ውስጥ ደግሞ ተከባብረና ተቀባብለን ለአንድ አላማ ይጀገን ለአንድ አላማ ሐሳብ ቆመን በእውነት ለምና ልዩነት እንኳን ቢኖር እንከባበር በሚል የምሰራበት ትልቅ ነገር ምከፍትበትና ማሰብበት ነው እንጂ እንደው ይሄን አይቻለሁ ብዬ እንደው ስሩን ፈርቼ መከራውን ፈርቼ በስቆይታይ ምንም ነገር እኔ እግዚአብሔር ክብሩን ይሰል ላገልግሎን የገባሁት ብዬ ነው ማመን እስር ጥሩ አይደለም ያው ጥሩ ያሉ ነው ግን እንዳልኩ ለኔ ትልቁ ነገር እግዚአብሔር ከኔ ጋር ከሆነ የትም ሞትም ክብር ነው በነገራችን ላይ እና ምንም ያጠፋሁትም ጥፋት የለምና ይልቁን አሁን ጀግኜ ኃይል ሰብስቤ የምሰራበት የምንቀሳቀስበት ነው ነገሮች የፋሲሊቴት ካደረው ያለውበት ሁኔታ ይሄ ነው በጣም ጥሩ እንደው አሁን ልክ እንደ ፖለቲካው ሁሉ ቤተመነቶቻችን እርስ በርስ ከመተጋገዝ ለዓላማ ከመቆም ይልቅ የጋራ በሚያደርጓቸው ጉዳዮች ላይ መጠላለፍ ውስጥ ገብተዋል
አንዱ ባንዱ ድቀት ላይ የራሱን ቤት ለመገንባት አንዱ ባንዱ ድክመት ላይ ራሱን ለመመስረት ነው እየታገለ የሚገኘው። ምናልባት አንተ ደግሞ ከቤተ እምነትህም ውጪ ወጥተህ ለሌሎች ድምጽ ይሆንክ ነው፣ በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድምጽ ይሆንክ ነው፣ ከእውነት ጎን ቆመሃል። ይህን ለማድረግ ምንድነው ምክንያት? ከዛ ባሻገር ደግሞ ይህን በማድረግህ ጭምር አሁን ሌላ ታግ የሚደረግ ስም አለ፣ ኦርቶማራ የሚባል ስም እየተሰጠ ጭምር ነው። ምናልባት ለማሸማቀቅም ወይም ደግሞ ኢትዮጵያውያን በእንዲህ አይነት ችግር በመጣ ጊዜ አንድነታቸው እንዳይጠበቁ ለማድረግም በማሰብ የተደረገ ሊሆን ይችላል። እና ምንድን ነው የምትለው በዚህ ጉዳይ ላይ? መልካም። እንግዲህ የመጀመሪያው ነገር የቤተ እምነት ዘረኝነትን ካቀነቀኑ አንዱ ዘረኝነት ሊስፋፋ የቻለባቸው ስፍራዎች አንዱ የሃይማኖት ይልቁኑ በዚህ በኢህአዴግ 27 ዓመት ብልጽግና ነው ደግሞ ወደ 5 ዓመት እየደረሰ ነው። በነገራችን ላይ ቀድሞ ከነበረበት 1 ዓመት ተኩል ጋር ደምረ ነው ወደ 4-5 ዓመት እያለ ነው። ስለዚህ በዚህ ጊዜ ውስጥ ዘረኝነትን የተቀነቀነባቸው ቦታዎች ይታወቃሉ። አንዱ የሃይማኖት ተቋማት እና ሰው በሰውነቱ እግዚአብሔር በአምሳሉ የፈጠረውን ፍጡር ፍለጋ መጣ እንጂ ከውድቀት ሊያነሳ እንጂ መጣ እንጂ ዘሩ ፍለጋ አልመጣ። አንድ ዘር የሚል ይህንም የዛሬ 4 ዓመት በተለያየ መድረክ ላይ ይናገረው ነበረ። ስለዚህ የመጀመሪያው ነገር ካስፋፉት ውስጥ አንዱ ሃይማኖት ተቋማት፣ ለዛውም አግን ነው ያዘመሙት መስሎ የሃይማኖት ተቋማት መናኸሪያ ሆኗል። ይህንን ደግሞ ያሰረጉት ካድሬዎች ነበሩ። ስለዚህ አይተ ከሆነ ሰዎች በብሔራቸው ማምለክ፣ በነገራቸው ቋንቋ መግባቢያ ነው። የኔ ማንነቴ ብዬ የኔ አቋሜ ብዬ የማስበው ከለሪ መሆን የለበትም። የኔ አቋሜ እሳቤ ነው፣ አስተሳሰቤ ነው። ስለዚህ ይሄ ሲስተም በፖለቲካ ውስጥ እንደፈለገ እንደፈሰሰ በሃይማኖት ውስጥ ፈሷል። የኔ ሃይማኖት፣ የኔ ብሔር፣ የኔ ምናምን እየተባለ የኔ እየተባለ ስታዩ ከላይ መልካም ነው። ነገር ግን ስር ሰዶ ሌላው የማያመልክበት የኔ ብሔሮች ብቻ የሚሰበሰቡበት እየተባለ ብዙ ነገር ጎትቶናል። ስለዚህ ጣጣው ከዚህ ጥፋት ውስጥ ክለቦቻችን አሉበት፣ የኳስ ክለቦቻችን፣ ዘፋኞቻችን አሉበት፣ ነጋዴዎቻችን አሉበት። ያው እንደምታውቀው ነጋዴዎቻችን የአማራ ባለሀብት፣ የኦሮሞ ባለሀብት፣ የሲዳማ ባለሀብት፣ ደቡብ ምናምን እየተባለ ባለሀብት ነጋዴ ሀገር የለውም። በነገራችን ላይ ማለት ነው ነጋዴ ሀገር የለውም። ነጋዴ ነው፣ ብሔር የለውም፣ ነው ሀገር የለውም። ነጋዴ ሀገር የለውም። በነገራችን ላይ ጥሩ ነጋዴ ከሆንክ እኮ ሀገር ተሻግረ ነው የምትሰራው። ተረዳኸኝ? ብሔሩንማ እየኮንን ያለ ነው አለ። አሁን ለምሳሌ አንድ ባለሀብት የሱማሌ ባለሀብት ሱማሌ ብቻ ሆኖ ሱማሌ ብቻ ሰራለሁ ካለ ትርፋማ አይሆንም። ስለዚህ ነጋዴ ሀገር የለም። መጽሐፍ ቅዱሳዊ ነው በነገራችን ላይ እና አይተ ከሆነ ዮሴፍን የገዙት የግብፅ ነጋዴዎች ናቸው። ስለዚህ ክለቦቻችን በብሔር ተቀምጠዋል፣ ባንኮቻችን በብሔር ተቀምጠዋል። ይህ ዛሬ 4 ዓመት መጫዋቸው ጨዋቸው አጥፉት። ዘይት ፋብሪካ ብከፍት ይህ ዘይት ፋብሪካ ተረፈ ምርቱን የምታደርስበት ወይም ትርፋማ የሚያደርግን ደግሞ ምርት ማዘጋጃና ማቀነባበሪያ ሰሊጥ የምታገኝበት ስፍራ ከሌለ ዘይት የሚያስፈልገውን የሚመረትበትን ቁስ ምንድነው የሚመረትበትን ማቴሪያል የማታገኝበት ቦታ ካለ የአንተ ምንም። ስለዚህ ነጋዴ ምናምን ባለሀብት ከዚህ መውጣት አለበት፣ አልፎ ተርፎ ማለት ነው። ለዛውም ኢትዮጵያዊ መሆን የለበትም አንዳንዴ ማለት ነው፣ አፍሪካዊ መሆን የለበትም። ስለዚህ ነጋዴ ሀገር የለውም ብዬ አስተምር ነበር። ያ ብቻ ነው። ባንኮቻችን የአማራ ባንክ፣ የኦሮሞ ባንክ ምናምን፣ እውነት ለመናገር አሁን የአማራ ባንክ ውስጥ ኦሮሞ ሄዶ ገንዘብ ያስቀምጣል? የደቡብ ግሎባል ባንክ ደግሞ ሞደርን እያደረጉት ማለት ነው፣ አይጠቅምም። ስለዚህ ባንኮቻችን መሰበር አለባቸው። ምን ተብለው ባንክ ቢዝነስ ተቋም ነው። ቢዝነስ ተቋም የቢዝነስ ስሞች መያዝ አለባቸው። ግን እኛ ጋር እየተለመዱ መጡ። ስታያቸው ምንም አይደለም ምናምን ይባል ነው። ከባድ ነው። አየህ አንተ አገር
አመጣለሁ ብለ ያሰብክ እንደዚህ አይነት ነገሮችን ካላጠፋ ክለቦቻችን የትግራይ ጉና ፋሲል ጅማ አባጅፋር ወላይታ ብቻ ምናምን ነገር እየተባለ አሁን ኳስ ተጫዋቹ ጥበብን ነው የምታደንቀው ወይስ ብሔር ነው የምታደንቀው? ወላይታ ብቻ ላይ ጀግና ጀግና ተጫዋቾች እያየ ወላይታውን እንጂ የሚል የረከሰ አሳሰብ ነው የምትወልድበት። ስለዚህ ስብጥሩ ገባ አደጋው የፖለቲካው ጣጣ በሃይማኖት ልባስ በሰው ልጅ ክቡርነት ልባስ ሰርጎ ገባ ተረጋግቶ ተቀመጠ። ያ ብቻ እንዳይመስል ዘፋኞቻችን ዘፋኞቻችን እንግዲህ መደናነቂያ ነው ጥበብ መደናነቂያ ነው መቀያያ ነው አይተቆለ ያጥላል። መጽሐፍ ቅዱስ ወንድማችን መጥምቁ ዮሐንስ የተከላበት ትልቁ ነገር ጀግኑ ነው በዘፈን ላይ ተከላው አይገባም የመንገድ ብሎ ነው። ስለዘፈነሽ ላይ አክቲቭ ምን ትፈልጋለህ የመጥምቁ ዮሐንስን ጭንቅላት ቁረጥና አምጣ ላይ ዘፋኝ ምን ያስቀለው ዘፋኝ ስነነል ዝማሬው ታክን አንደለች አይ ከቋንቋ እግዚአብሔርን ከማክበሪያ ለትውልድ ከመጥቀሚያ አልፎ መሳሳቢያ ሆነ መጣያያ ሆነ። ስለዚህ ከባድ ነው የምንናገረው። ስለዚህ ቋንቋ መድባሪያ ይልቁኑ ደግሞ እኛ ኢትዮጵያውያኖች ሊገባን የሚገባው እኔ የታሪክ ምሁር ባልሆነም እንደ አንድ የመጽሐፍ ቅዱስ አስተማሪ እና አንድ ሰው እኛ ለምሳሌ ቋንቋ አለ ለምሳሌ ግዕዝ ብሔራዊ ቋንቋችን ሆኖ ያውቃል፣ አማርኛ ብሔራዊ ቋንቋችን ሆኖ ያውቃል። እንደገና በዓለም ላይ ካሉ 8 ይመስሉኛል 7-8 ፊደል ያላቸው ስዕል ያላቸው ቋንቋ ስዕል ያላቸው በራሳቸው ቋንቋ መጻፍ የሚችሉ እንደነ ቻይና እንደነ እንግሊዞች እንደነ ኢትዮጵያውያን እኛ ዕብራውያኖች እንዲህ ብለን እንደምናነሳ አረቦች ብለን እንደምናነሳ ቋንቋ አለኛ ይሄን ወብ ሴታችንን ይዘን ይሄ ወብ የሆነ የቋንቋ ነገራችንን ትተን መቀጠሉ እየጠቀመ እኛ ግን የፈረንጅ ቋንቋ መጥተን በላቲን ወርድ መስፋለ አሁን በራሱ ላቲን ወርድ እንደምታውቀው አፍሪካውያኖች በፈረንሳይ በፖርቱጋል በእንግሊዝ በታሪክ አጋጣሚ በጥቂቱም ቢሆን በሌሎች በጣሊያኖች የተገዙ ናቸው። እኛ ግን ቀኝ ግዛት አግኝቶና ያቀ ተገዝተና አናቀም። እንደገና ደግሞ በእውነት ለመናገር ልንወር ሄደን አናቀም። ትልልቅ የተባሉ ግን ወረውን ተሸንፎ መጥተዋል። ይሄ የአምላክ ጥበቃና የአምላክ መለኮታዊ ማንነት በኢትዮጵያ ምድር ላይ አለ ብለን እናምናለን። እና እሺ ቋንቋቸውን ተዋሰ መግባሪያ ለምሳሌ ጣሊያ አፕቺዲ ብሎ ይናገራል፣ ኦሮምኛ ደግሞ አባጫዳ ኤፋጋ ብሎ ይናገራል ማለት ነው። ስለዚህ ግን የኛን ሆዬ የኛን ፊደላት ትተን አየ አማርኛ ለአማራ ሰጥ ነው አንተ ከሰርከው ገባ አማርኛ የሆነ ጊዜ መግባቢያ ነበር ብሔራዊ ቋንቋ ነው። አሁንም በጉልበት አትገፈውም በነገራችን ላይ አታጠፈውም። ቋንቋ ይደክማል ቋንቋ ይነሳል በነገራችን ላይ በታሪክ አጋጣሚ ምን ያው ነገር ይሄ የትንሹ የብራውያን ቋንቋ ዛሬ ገኗል ባለክ አይተቆነ መነሻ የመጽሐፍ ቅዱስ የዕብራዊ ቋንቋ የዕብራዊ ፊደል። እኛን ግን ዘፍጥረት ምዕራፍ 1 ላይ ነው የምንገናኘው። ስለዚህ ኢትዮጵያ የሚባል ህዝብ ካለ ኢትዮጵያ የሚባል ወንዝ ካለ ቋንቋችን ይቱጋን ያለው አሁን በጥላቻ ታሪክን በማበላሸት እምናመጣው ነገር የለም። እሚጠቅመን ነገር ያለንን እናክብር፣ ያለፉ ነገስታት ከጥፋታቸው እንማር ከመልካምነታቸው እንማር። ይልቁኑ ጥፋታቸው ለኛ አስተማሪ ነው ነው አማራ ይንገስ ትግራይ ይንገስ ኦሮሞ ይንገስ ሀዲያ ይንገስ ሽናሻ ይንገስ በጎሳ ፖለቲካ ከይዘንና ተወጥረን እምናተርፋት ሀገር የለችም። ስለዚህ እኔ አማርኛ ነው የምናገረው። አንዳንዱ እኮ አማርኛ እየተናገረ አማራን ይሰድባል ማለት ነው። የአማርኛ አማራ አይደለም። ለምሳሌ ከአዲስ አበባ በፊት የኢትዮጵያ ዋና ከተማ የሆኑ ሀገራት ነበሩ። እንግዲህ ኢትዮጵያ አዲስ አበባ የመቶ ምናምን ዓመት ታሪክ ነበር። ጎንደር ለ200 ምናምን ዓመት
የኢትዮጵያ ዋና ከተማ ሆና ታገለገለች። ሐረር ላይ የምናነሳቸው ታሪኮች አሉ። የምናነሳው ማለት ታሪኮቻችንን አክብረን ብንይዝ የታሪክ አዋቂዎችና የታሪክ ምሁራኖቻችን እንኳን እውነታን ቢናገሩ። ምክንያቱም አሁን አንዳንዱ ፓስተር ቢኛው ነው ደግሞ እንደዚህ የምትናገረው አንተ የሃይማኖት ሰው ነህ፣ የሃይማኖት ሰው ሆነ ይህን ታሪክ እኮ ልታወራ። በነገራችን ላይ መጽሐፍ ቅዱስን ብታጠና የታሪክ መጽሐፍ ነው መጽሐፍ ቅዱስ ያሉ ከዘፍጥረት ጋር ብሉይ ኪዳን ጌታችንና መድኃኒታችን ኢየሱስ ክርስቶስን እኮ የታሪክ መጽሐፍ ላይ እኮ ነው ያገኘነው። አንዱ የታሪክ ታሪክ እኮ ነው። በነገራችን ላይ የዛሬ 2000 ዓመት የነበረው ነገር ታሪክ፣ የመለኮት ታሪክ ነው። ስናጠናው የእግዚአብሔር እስትንፋስ ያለበት የእግዚአብሔር እጅ ያለበት ብለን መጽሐፍ ቅዱሳችንን ቅዱስ ነው ብለን እንደምናው ቅዱስ ቁርአንን አስብ። እንግዲህ አረብ ትንሽ ሀገር ነች። ካላ ወረደ የተባለው ቅዱስ ቁርአን በአረብኛ ነበር። ግን ይውለ የኛን ጥለ አረብኛን ተአክብራ ትወራለ ማለት ነው። የኛን ጥለ ላቲን ወርድን ይዘ ስለዚህ ቋንቋ ከመግባባ ያለፈ ምንም አቋም የለው። በነገራችን ላይ ስንጸልይም እኮ ቋንቋችን ይደበላለቅ ብለን ነጸው ከዘፍጥረት ምዕራፍ 11 ተነሰ ቋንቋ ይደበላለቅ ብለን እንጸልያለን። ከዛ በተረፈ ግን በራእይ መጽሐፍ ምዕራፍ 5 ላይ ምን ብሎ መጽሐፍ ቅዱስ ይናገራል? እነዚህ ከየት የመጡ ነው ይላል። ከየት የመጡ ነው ብሎ ሲናገር ከዘር ከነገድ ከቋንቋ ከህዝብ ሁሉ የተዋጁ ይላል። አየህ ይቀራል ማለት ነው። አየህ ስለዚህ ተዋጅተን መቀርበው። ስለዚህ የኔ አቋም አደረ ኢትዮጵያ ለምወቅ ሁለተኛ 86ቱን ብሔር ብሔረሰብ ለኔ እኩል ነው። የታሪክ ተጋሪነት የታሪክ ባለቤትነት ትንሽና ትንሽ ቢሆንም ትንሹም ትልቁም በታሪክ አንጻር የሚዋሃድበትና የሚጎዳኝበት ኢትዮጵያ የምትባል ትልቅ ሀገር። ስለዚህ ሽናሻ ያለ ኢትዮጵያ ብቻው ነው ያለው። ኦሮሚያ ያለ ኢትዮጵያ ብቻው ነው ያለው። ቢገነጠሉ እንኳን እውነቴን ነው የምነግርህ ግን ጥርጌት ሆኖ ነው የሚቀረው። ለምን ብትለኝ ተጎዳኝተናል፣ ተጣብቀናል፣ ተዋልደናል። ስለዚህ ወደ እኔ ልምጣ። እኔ እንግዲህ ይሄ ድንበር ዘለል አመለካከትን በዘረኝነት ነቀሳት አልነደብ የሃይማኖት ጉባኤዎች ላይ የሀሳብ ክቡርነትን እናንሳ፣ የሰው ልጅ ክቡርነትን እናውሳ። በዚህ እውነት ውስጥ ካልቀጠለ የኔ ሃይማኖት ብዬ አንተን ሃይማኖት የምሰድብ ከሆነ ምኑን ነው? በመጽሐፍ ቅዱስ እኮ በፍቅር ይኑሩ ነው የሚለው፣ ፍቅራችሁ ይታይ ነው የሚለው። ስለዚህ አንተን ሳከብር ነው ሃይማኖትን ሳከብር ነው የኔ ልትቀበረኝ የምትችለው። የኔ ልትገዛ ይልቁኑ ስለ እናት ቤተክርስቲያን በማወሳው ነገር ለደቂቅ አንዳንዱ ድንበር አለፍ የሰራው ይመስለኛል። ኖ እውነትን ያወራሁት ኦርቶዶክስን ለማስደሰት አይደለም የምናገረው፣ ሌላውን ለማሳዘን አይደለም የምናገረው። የምናገረው እውነት ነው። ሀገር ነች ብዬ በምክንያት ስናገር በምክንያት ነው። ፊደል የቀረጻ ያቆየችልን በምክንያት ነው። መጽሐፍ ቅዱስን በነገራችን ላይ አሁን በቅርብ ገዳማት ስዞር የአንድ ሺህ ዓመት መጽሐፍ ቅዱስ አይቻልም። የቁም ጽሑፎች ብሉይ ኪዳን፣ አዲስ ኪዳን አሁን በጣም ጠንክሬ የምሰራው ማለት ነው። ስለሚጠቅመን ስለዚህ እኔ የዛኛውን ሳይሆን እኔ ጋር ምን አለ የሚል ነው ትልቁ ነገር ማስተዋል ያለብን። ይሄ ወሬ ስለ አይደለም ማለት ነው። ስለዚህ እኔን እንግዲህ ኦሮ አማራ ነው የሚሉኝ ያለ ኦርቶማራ ኦርቶማራ ሲባል አንደኛ ኦርቶዶክስነት የአማራ ብቻ ነው ወይ? እሱንም እንድናነሳው ብዬ። አዎ እንግዲህ ሃይማኖት በብሔር እንድንለካው ያደረገን ፖለቲካ ከዛ በተረፈ በዘረኝነት ነቀርሳ የተነደፉና በዘር የሰከሩ ሰዎች ናቸው። የኔ ብሔር የኔ ምናምን በነገራችን እኔን ስጋን ከነክፉ መሻቱ ሰቀሉት ይላል መጽሐፍ ቅዱስ። ገላትያ መጽሐፍ ካልሰቀልከው ይሄ የኔ ብሔር የኔ ሃይማኖት እኔ የሚል ነገር በፍጹም በመንፈሳዊ ቋንቋ ውድቅ ነው። በነገራችን ላይ ማለት ነው ምን ማለት ነው? ወንድሜ ከኔ ይሻላል ብለህ ቁጠር ነው መጽሐፍ ቅዱስ ማለት ነው። ምን ማለት ነው ወንድሜ ይሻላል ማለት ነው? የእሱን ሀሳብ ግዛው ማለት አለ አክብረው። በአምሳሌ የተፈጠረ ትውልድ። ከዛ በተረፈ ኦርቶዶክስን ለአማር ወንጌል አማኝን ለሆነ ብሔር እኛ ጋር እኮ ነው ያለ እኛ ስንወርድ ነው ትውልዱ አብሮ የሚወርደው ማለት ነው። እኔ ይሄን ሁሉ ሰብሬ ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኮ
ኢትዮጵያ ያለው እውነት እናደ ከተባለ እመቤታችን ቅድስት ድንግል ማርያም እናቱ ቤተሰቡን ብናስብ ኢብራሂም የብራውያን ዜጎች ናቸው እስራኤላውያን ናቸው የመንፈሳዊ እውነት መለኪያው ሊሆን የሚገባ ከምድር ያለፈ ሰማይ ነው ብለን ነው የምናወራው ምድር 70 አመት 80 አመት በድካም ነው የምንቆይበት ይሁንና ግን መንገዱ የክርስትና መንገዱ እግዚአብሔር በአማራ ቢጠቀም እግዚአብሔር ነው የተጠቀመው እግዚአብሔር በኦሮሞ ቢጠቀም እግዚአብሔር ነው የተጠቀመው እግዚአብሔር በሰው ነው የተጠቀመው ለዚህ ነው መጽሐፍ ቅዱስ ብሔርን አያወራም ለዚህ ነው ከዘር ከነገር ከቋንቋ ተዋይታችኋል መዋጀት አለባችሁ ብሎ የሚያወራን ማለት ነው የለም ማለት ግን አይደለም ስለዚህ አንድ ሃይማኖት ለአንድ ብሔር መተው በራሱ እግዚአብሔር ወደ አንድ ብሔር መተው ያክል ለምን ብቻ እግዚአብሔር እንግዲህ ወደ ዓለም ሁሉ ይዱ ወንጌልን ሁሉ ለፍጥረት ስለ ለወላይታው የደረሰው ወንጌል ነው ለሲዳማው የደረሰው ወንጌል ነው እቺ ቤተክርስቲያን በታሪክ አጋጣሚ እንግዲህ ኢትዮጵያ 3000 ዓመት ታሪኳን ስናነሳ ብዙ ነገር ማውሳት እንችላለን ዞሮ ዞሮ ወንጌልን ለምን በምትችለው አቅም አድርሳለች